ከሰው ልጆች ዕውቀትና ጥበብ ልቆ የተገኘ ተአምራት። ዘወትር በማይለመደው ተአምራት እያስደነቀን ያለው እግዚአብሔር እንደወትሮ ሁሉ በአንዲት ሴት ላይ አስደናቂ ድንቅና ተአምራትን በመስራት ለብዙዎቻችን መነጋገሪያ የሆነ ነገር ሰራ። እንዲህ አይነት ተአምራቶች ብዙ ጊዜ ከባድ የሆነ የመንፈስ ቅዱስ እንቅስቃሴና ሪቫይቫሎች በተነሱበት ከተሞች ላይ እንጂ በየሳምንቱ በሚደረጉ መደበኛ ፕሮግራሞች ላይ ተከስተው አያውቁም። እኛም ይህን ተአምራትና ድንቅ ከተመለከትን በኋላ እግዚአብሔር በዘመናት መካከል ለሀገራችን ለኢትዮጵያ ተናግሮ የነበረውን የሪቫይቫል እንቅስቃሴ ጀምሮ ይሆን ስንል ራሳችንን ጠይቀናል። ይህንን ፈውስ የተመለከተ ማንኛውም ሰው ይህንን ሳይጠይቅ አልፈው። ምክንያቱም ነገሩ ከሰው አእምሮና ከሕክምና ሊቆች በላይ ከመሆንም አልፎ የሰው ልጅ በምንም የገንዘብ አቅም እንዲህ አይነቱን ተአምራት ሊያገኘው እንደማይችል እሙን ነው። መጀመሪያ ይህን እድል የሰጠኝ የእሱን ማዳንን ልናገር እድልን የሰጠን ዛሬ በእናንተ ፊት እንድቆም ሊረዳኝ ትላንትናም ዛሬም ለዘላለምም ያብ የሆነ እግዚአብሔርን ከፍ አድርጓለሁ። አሜን። እሺ፣ ስሜ ለምለም ኃይለ ኢየሱስ እባላለሁ። ከኮልፊ አካባቢ ነው የመጣሁት። ያው ያያችሁኝ ትኖራላችሁ። ያው አብዛኛው በውልቸር ነበረ ስመላለ የተወሰነ ወራቶች እና ያው ኬዙም መጀመሪያ ምንድነው ለማለት ያው ቃ ሳነሳ የአጥንት መሳሳት ነው በሚል አከርካሪ አጥንት ነው። ይህም ደግሞ ስለሳሳ በሚል የሆነ ሆስፒታል 10 ቀን ፊዚዮቴራፒ ተደረኩኝ። ፊዚዮቴራፒ ከተደረገ ከአስረኛ ቀን በኋላ ቀጥታ በቃ መቆምም አልችልም፣ እግሬ ተቅላላ ከዳኝ፣ መራመድም ምንም ማለትም አቆምኩኝ። ከዛ በኋላ ግን በጣም ከባድ የሆነ ጊዜ ነበር የነበረው። ይህም ከባድ የሆነበት ከዛ በኋላ ወደ ሌላ ወደ ዮርዳኖስ አጥንት ሕክምና ሄድኩኝ። እዛ ሲታይ ደግሞ ቀጥታ የሆነ አከርካሪ ጀርባ አከርካሪ አጥንት ላይ ካንሰር የሚል ነገር አለ የሚል ነገር ነበር የተነገረኝ። ይህን ከሰማሁ በኋላ በቃ ብዙም ቀናትም አልቆይም፣ በቃ እንዲና በህይወትና በሞት መካከል በቃ ሰው እንደዚህ ነው። ህመም ብዙ ቻሌንጆችን አልፍ ያለው እንደዚህ አይነት ግን ከባድ ነገር አይቻላቅም። ከዛ ብዙ በቃ በኋላም ከወድቁ ወደኩኝ በኋላ ለምሳሌ ሰው ከታመመ እኮ እንደዚህ ሰው የሚይዘው እኮ ጥሩ ነገር ነው። የእኔ አጥንት ነው ማለት በዚህ ኬዝ ያላችሁ የደረሰበት ሰው ሊያቅ ይችላል። ይህን እንትን ብዙ መያዝም ምን ማለትም የማይቻልባት ሰዓት ነበረ። እግዚአብሔር ግን በጣም ሕያው ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ሕያው ነው። ጌታን አመሰግናለሁ። ይህን ልክ ዮርዳኖስ አየና ይሄ ኤምአርአይ ተነስቶ ካንሰሩ መጥቶ ሲታወቅ ቀጥታ ወደ ጥቁር አንበሳ ሪፈር ተደረግኩኝ። ጥቁር አንበሳ ደግሞ ምን ነበር ያለው? ቀጥታ ወደ ይሄ ካንሰሩ በጨረር ነው መመታት አለበት የሚል ነገር ላይ ሀሳብ ሰጡ። እሱ ግን በወቅቱ ደግሞ ለአንድ ወር ምናምን ደግሞ ጨረርም ደግሞ ቀርቶ እንትን ብሎ ነበር፣ ተቋርጦ ነበር። የእግዚአብሔር ታምር በጣም የሚገርማቸው አንደኛ በሕክምናም ደግሞ እግዚአብሔር ከእናንተ ጋር ይሁን እንጂ የሌለውን ነገር አንቀሳቅሶ ያመጣዋል። እውነት እኔ በጣም ገረመኝ። በቃ ለአንድ ወር ምናምን ይሄ ነገር ልክ ዶክተሮች አዩና ጨረር ይታዘዝ ሲባል በዛው ጊዜ ደግሞ እኔ በታዘዘብኝ ቀን እንትኑ ጨረሩ ሰራ ተብሎ በዛው ሰዓት 6 ቀን ጨረር ወሰድኩ። ይህን ጨረር ከወሰድኩም በኋላም ደግሞ ከዛ ወዲያ ብዙም መንቀሳቀስም አይቻልም። ህመሙ የሚያውቀው ቤተሰብና መቼስ አብሮን ያለው ወገኖች ነው በጣም የሚያውቁት። በጣም ከባድ ነበረ። እንዲህ ተብሎ ሊገለጽ የማይችል ነገር ነበረ። በኋላ ሐኪሞቹም ምን አሉ? በቃ አንደኛ ነገር ስለ ስራ አሉ ቦርድ ነው እንጂ እንዲህ ቆሜ እሄዳለሁ የሚል ነገር እንዳታስብ ያሉ። ምክንያቱም አጥንትሽ የሳሳም ስለሆነ ብትወድቅ ቢሰበር ደግሞ የባሰ ነገር ነው እና ስራም መስራት እንደሌለብኝ ያለውን ነገር ላይ እንትን አሉኝ። ከዛ በኋላ እግዚአብሔር ግን ትልቅ ነው። ይህንንም በቻናልም በጣም እከታተለው ነበረ።
በኋላ በቃ እዚህ መምጣት አለብኝ ብዬ ከእህቶቼ ጋር ነው ከመጣሁኝ። ከመጣ በኋላ ይገርመኝ ነበር፣ ምክንያቱም እግዚአብሔር እንዴት አገኘኝ የሚለውን ነገር በጣም ይደንቀኝ ነበረ። ከዛ ቀድሞ ያለው ሌሊቶች እንዴት ግን እግዚአብሔር አልኩ። አሁን ይሄ ለእናንተ ትምህርት ከሆናችሁ ብዬ ነው። እንዴት አለ እግዚአብሔር እንዲህ ይሆናል ብለህ ስለ እኔ ታላቅ ነገር ተናግረህ አሁን ያለውበት ታዲያ ምንድን ነው? አረ እግዚአብሔር እባክህ፣ አንተ እኮ እንደ ሰው አይደለህም፣ በእውነት እንደ ሰው አይደለህም እኮ። እንዴት ነው ሰዎች ምን ይላሉ? ተዋሽ ዘንድ ሰው አይደለህም ብዬ ስል ሌሊቱን ምን ነበር የእግዚአብሔር መንፈስ እንትን የሚለኝ ስለ ዮናስ ነበረ። ዮናስ ከጉድጓድ ብቻ አይደለም እንደ እስር ቤትም አድርጎ ለካስ እግዚአብሔር ሲናገር የመጀመሪያውና የመጨረሻውን ነው የሚያዩን እንጂ በመሀል እንሻገር ሲል እግዚአብሔር ባህርን እንሻገር ኢየሱስ አላቸው። እንሻገር ሲል መሀል ላይ ደግሞ ወጀብ አለ ብሎ አልነገራቸውም። ወጀብ አለ ቢባል እኮ ማንም እኮ አይሄድም። ግን እግዚአብሔር የመጀመሪያውና የመጨረሻውን አይቶ ይናገራል። ስለዚህ እኔ እግዚአብሔር መጀመሪያውን ሲናገር በጣም ሲያስረዳኝ፣ ከዛ በኋላ የዛን ቀን ደግሞ የተሰበከው የእግዚአብሔር ሰው የሰበከው ምን ነበር የሚል ነበር፣ እግዚአብሔር ጣልቃ ይገባል የሚል ነበረ። እግዚአብሔር መልካም ነው። እግዚአብሔር ወይ በቃ አልኩኝ። ቃሉን ልክ ስሰማ ይህ ቃል የኔ ነው፣ ዛሬ ለእኔ መፈታት ሆነ አልኩኝ። በቃ መፈታት ሆነ፣ ዛሬ በቃ አመንኩኝ። ጉባኤው ለእግዚአብሔር ክብር። ከዚህ በለጠ ከዚህ በለጠ ሃሌሉያ! ኢየሱስ ያድናል። ይሄ ዛሬ ቀን የኔ ቀን ነው አልኩኝና ያው በዊልቸር ነው። መነሳትን ትፈልጊያለሽ አለ። አዎ የእግዚአብሔር ሰው መነሳትን እፈልጋለሁ አልኩኝ። ልክ እንደዛ ብሎ እንትን ሲለኝ ጸልይና ተነሻለ። አጥንትሽ ውስጥ የጌታ ኃይል ግባ። ኢየሱስም አሜን አሜን። የካቶን ባህደይ ማለት ይህንን ዊልቸር መተው ትፈልጊያለሽ? አዎ። እጃችሁን ከፍ አድርጉ ለዚህች እህት እስቲ፣ ጌታ ይረስልሽ በሏት። ተራመች ቀስ ያለሽ። ልክ እንትን ስል በዛ ሰዓት አሁን ያው ሽንት ቤትም ለመጸዳዳትም በሰው ነው ግዴታ፣ በሁለት ሰው ተደግፌ ነው መሄድ እና ለሽንት ቤትም ልብስም በቃ እንደ ህፃን ልጅ ነው። መጀመሪያም በጣም ከባድ የነበረ ሰዓትም ብዙም በዳይፐር ምናምን በቃ ያለው የመጨረሻ ደረጃ የሚባል ነበረ። እግዚአብሔር ግን እሱ ሕያው ነው። እግዚአብሔር ግን እርሱ ሕያው ነው። ከዚህ በላይ ኢየሱስ ጌታ ነው። ይህን ላደረገ ከዊልቸር ላይ ላስነሳት ጌታ፣ ከዚህ በላይ ሕይወቷን ለታደገ ጌታ፣ ከሞት ለነጠቃት ጌታ። አጥንት ሄዶ ወገቤን ይዞታል። እሺ ወገብሽ፣ አጥንትሽ ውስጥ የጌታ ኃይል ግባ። ኢየሱስም አሜን አሜን። የካቶን ባህደይ ማለት ይህንን ዊልቸር መተው ትፈልጊያለሽ? አዎ። እጃችሁን ከፍ አድርጉ ለዚህች እህት እስቲ፣ ጌታ ይረስልሽ በሏት። አባት ሆይ በጌታ በኢየሱስ ስም ጸልያለሁ። እቺ እህት አሁን በዊልቸር ላይ ነው ያለችው፣ ወገቧ ሁሉ አይሰራም። አሁን ወገቧ መስራት ይጀምር። አሜን። የትንሣኤ ኃይል ወደዚህ ወገብ ይግባ። አሜን። በክርስቶስ ደም ፈውስ ይሁንላት። አሜን። አሁን በዚህ ቦታ ላይ እየሰራ ያለው ኃይል ሎ ማኖን ታባይ ዶኮ ቬመን ሜንቶ ባካያስ ዚቶ ፓዲያ ካያስ አጃጆ ክላዲ ሜቶኮ ፓራዲካያስ ቀናቤ አይዞሽ። እነዚህ ወገቦች መስራት እንደሚጀምሩ መንፈስ ቅዱስ ይናገረኛል። The mighty name of Jesus ላንተ ክብር ይሁን በኢየሱስ። ተራመች ቀስ ያለሽ። ለኢየሱስ እልልታ ጭብጨባ አምጡለት። ደመሰስከው ጨለማ የበቷል ነፃ ወጥቻለሁ።
ተከመጣችሁ ተነሱና ለጌታ ለኢየሱስ ልታጨብጨብ አምጡለት። ኢየሱስ አመሰግን አመሰግን ሃሎ አመሰግን ማህተብን ፈታ ቀንበሬን ሰበርከው ባንዴ ደመሰስከው ጨለማዬ በርቷል ነፃ ወጥቻለሁ አመሰግን አለው አመሰግን ሃሎ አመሰግን ማህተብን ፈታ ቀንበሬን ሰበርከው ማህተቤን ባንዴ ደመሰስከው ጨለማዬ በርቷል ነፃ ወጥቻለሁ አመሰግን አለው አመሰግን አለው አመሰግን አለው። እንደዚህ ተራምደሽ አታውቂም አንቺ? አይ አላውቅም አላውቅም። ካው ካምሌ ጀምሮ ተነሽ እስቲ ተነሽ። ይህ አጥንት ስለተስተካከለ አመሰግናለሁ። ነይ እንደኔ ከት ብለሽ እጂ። ሄይ ለኢየሱስ ክብር አታመጡ ሞይ ይችላል ኢየሱስ። አሃ እልልታ ጭብጨባ ለኢየሱስ። ያቀቡ ማዬ ለጌታ ከሁኔታ በላይ አደረገኝ ጌታ ችግርን እንዳላይ ማንም ተባለው ይሄን ድንጋይ አይ በኢየሱስ ማጥጣች ላይ አሃ ቀና ብዬ እንዳይ ያደረገኝ አሃ ለካስ ተከባለዋል ያስቸገረኝ አይ አሻቀቡ ማዬ ለጌታ ከሁኔታ በላይ እና ከዚህ ልክ ተጸልዩ ሲሄድ ያው ዊልቸሩን የትም ስንቀሳቀስ በራይድ ነው የምንጠቀመው። በጣም ከባድ የነበረም ጊዜ ደግሞ ዊልቸሩን ያው ሰው ይዞት ነው 4-5 ሰው ዊልቸር ይዞ እንጂ ኖርማሊ በመኪና ላይ ምናምን እንደዚህ የሚገባ አይደለም። ያ አጥንት ነገር ኬዝ ነው ከባድ ነው። ያንን ነገር ሁሉ ነው ያለፈው። ልክ ተጸልዩልኝ እዚህ እንትን ጋለ በኋላ ከርኩን በኋላ ኖርማሊ ደናውኝ ቀጥብዬ ነው ይርኩት እና ዊል ቻሪን ጀነር ሃሌሉያ እግዚአብሔር ትልቅ ኢየሱስ ማክ ከዚህ በላይ ወደም ባጀምጀሙለ ለዚህ ጌታ ተነሳችሁ ምስጋናችሁን እልልታችሁን ጭብጨባችሁ ለዚህ ጌታ ለዚህ ጌታ ሞቷል ለሻረላት ጌታ ሃሌሉያ። ቀኝ እጃችሁ ከፍ አድርጉና እስቲ ኢየሱስ ይችላል በሉ። ለእግዚአብሔር የሚሳነው ነገር የለም በሉ። እንግዲህ እውነት ነው የእግዚአብሔርን ሥራ ማቅለል የለብንም። ይሄንን የሰራ ማን ነው? ወደዚህ ስትገባ በዊልቸር ገባች፣ ስትወጣ ግን ዊልቸሩን ጥላ እየተራመደች ወጣች። አሜን። ዛሬ ሚናዝሬቱ የኢየሱስ መንፈስ ባላችሁበት ቦታ ይደርስላችኋል። ይህን ቪዲዮ ባለም ዙሪያ የምትከታተሉ ቺን ሴት ጌታ ከዊልቸር እንዳስነሳ ለእናንተም ነገር ትንሳኤ ይሆናል። በኢየሱስም ትንሳኤ ይሆናል። ይህ ከሰው አቅም ውጪ ወገኖች፣ ይሄ በሚሊየን ብሮች ሊደረግ ይችላል። ሰው ከፍሎ ሊያገኘው ይችላል። የናዝሬቱ ኢየሱስ ግን በዚህ ቦታ በነፃ የብዙዎችን እንባ ያበሰን ያል። ክብር ሁሉ ለሱ ይሆንለት። ፈውስሽ በሙሉ ይጸናል። አሜን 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 አሜን። በቀጣይ ደግሞ የሮትሽ ነው የምትበጨው። አሜን አሜን። ተገረሙ ቤተሰቦችሽ ስትጄ? በቃ ምክንያቱም በዊልቸር ነው መጀመሪያም የመጣውት። ስገባ አባቴ ነበር ብዙ ከታመም ኮዲያ እኔ ልጆቼና ባለቤቴ ቤት ሆነው እኔ ቤተሰቦች ጋር ነበር እንትን ያልኩት። ከዛ ስመለስ ዝም ብዬ እንደዚህ ከዘራ ነገር አይቼ ላጥላጥቤ ስገባ አባዬ እኔ አልመሰልኩትም። እንዴ ምን ሆና ነው ሳይ ልብስ ደሞ አንደዚህ አይደለም የታወቀ
እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ጌታ ለኢየሱስ ጩኸት ለልታ ጭብጨባ። እግዚአብሔር ትልቅ ነው። ሁሉ ሰው በእግሮቹ ቆሞ ያጨብጭብ ለኢየሱስ ይገባዋል። አይ ጋፓራባት እስቲ የኔ አምላክ ይችላል በሉ። ይህንን ሁሉ ያደረገልሽ ማን ነው? ጌታ እሱ ሕያው የሆነ እግዚአብሔር ነው። ስሙ ይባረክ። በቃ አሁን ለሚያቅ ለቤተሰብ ያው ስለ ጴጥሮስ አጥብቀው እየጸለዩ ነበር አለ። ቤተ ክርስቲያንም ያለውበት በጣም አጥብቀው ይጸልዩ ነበር። ከዛ ይነክር ከተፈወስኩ በኋላ አንነገርኳቸውም እንደሚል ልጆቼ ቀድመው ይደዋል። አንነገርኳቸውም ሰተት ብዬ ወደ ቸርች ስገባ በቃ ልክ ጴጥሮስ መልሶኑ ሲመጣ ያቺ ገረዲቷ በቃ እሱ ነው አይደለም ብለው በቃ እንዳሉት ሁሉ እንደ በቃ ተደናገጡ ነው ያሉት። እና እግዚአብሔር ትልቅ ነው። እግዚአብሔር ይሰማል። ጌታ ትልቅ ነው። ክብር ይሁንለት። እስቲ ተንቀሳቀሽ ለጌታ ክብር ነው ተንቀሳቀሽ። እልልታ ጭብጨባ ይሁንለት።